سلام ጤና ይስጥልን የተከበራችሁ የአዲዘቤ ዩቲዩብ ቻናል ቤተሰቦች ይህ በወቅታዊ ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ የሚደርሰው ያማረዱ ካዝግጅታችን ነው። በዛሬው ዝግጅታችንም በሁለት ዋና ዋና ጉዳዮች ላይ ቆይታ የምናደርግ ሲሆን እነዚህን ሁለት ሐሳቦችን በአጠቃላይ የብልጽግና መንግስት እየተከሰቱ ላሉ ችግሮች ዕውቅና እየሰጠ ነው ወይስ አይደለም ለምንድን ነው የሚሉ ጉዳዮችንም የሚያካትቱ ናቸው። እንደ አጠቃላይ በዚህ ላይ ቆይታ እናደርጋለን። እስከ መጨረሻው አብራችሁ እንድትቆዩ ግብዣችን ነው። እንዴት ነህ አማር? ሰላም ነኝ። ሰላም ሰላም። ያው ለተመልካቻችን በተወሰነ መልኩ እንዳስተዋወቅ ነው እንደ አጠቃላይ ችግሮችን መንግስት በተለይ በተደጋጋሚ የሚነሱ ወይም በተደጋጋሚ የሚከሰቱ ችግሮችን ለምንድን ነው በዘላቂ ሁኔታ እየፈታ የማይገኘው? በየጊዜው እየተጮህና እየተለቀሰ ብቻ የሚታለፉ ጉዳዮችን በተመለከተ በዋናነት እናንሳና በተለይ ሰሞነኛ የሆኑ ሁለት ጉዳዮች አሉ። አንደኛው ከቤት ግብር ጋር የተያያዘ ጉዳይ ነው። ሌላኛው ደግሞ ያው የደህንነት የመንቀሳቀስ እና የመኖር ነጻነት ጋር የተያያዙ ጉዳዮች ናቸው። ከሰሞኑን ወደ 50 የሚሆኑ አሽከርካሪዎች ታግተው እስከ 50 ሚሊዮን ብር እየተጠየቀባቸው እንደሆነ ዘገባዎች እየወጡ ነው። ሁለቱን ጉዳዮች እንዳጠቃላይ እንመልከትና እንደው በቅድሚያ ግን የሰላምና የደህንነት ጉዳይ ብዙ ጊዜ ቅድሚያም ትኩረትም ያስፈልጋል። ወደ እሱን ተመልክተን የግብሩንም ጉዳይ በዛ ላይ የከንቲባውን መላሽ አያይዘን እናነሳለን። እንደው ከገታ ጋር ተያይዞ አሁን የቀጠለውን ሁኔታ አንተ እንዴት ተመለከቷል? የመጀመሪያው ነገር ሁለተኛ ነገር የመገናኛ ብዙሃን በተለይ በመንግስት የሚተዳደሩ የመገናኛ ብዙሃንና መንግስት ራሱ ወይም ደግሞ የኮሙኒኬሽን አገልግሎት ቢሮ ልንለው እንችላለን ስለ ጉዳዩ ምንም ይያላ አይደለም። ምንድነው የሚያመላክቱት? የተፎካካሪ ፓርቲዎች መግለጫዎችንም በኋላ እናነሳለን። ያንተ ሐሳብ ግን እዚህ ላይ ምንድነው? ታጠቃላይ እንደ ፖለቲካ ሽግግ እንደ ፖለቲካ ፕሮሰስ ኮሰርከው ሂደት ማለት ኢትዮጵያ ተነጥል አይደለም የምትኖረው በአለም ላይ እንደዚህ አይነት የመንግስት ትራንስፎርሜሽን የሪፎርምም ይሁን የለውጥ የጠገናዊ ለውጥ በሪቮሉሽንም ይሁን ስርነቀል ለውጥ መንግስታት ይቀያየራሉ። የትኛውም ሀገር የፖለቲካ ሽግግር ባለ ጊዜ ማንኛውም ሀገር ችግር ያጋጥመዋል። ማንኛውም ሀገር በአብዛኛው ሰው እነዚህ የለውጥ ኃይል ነን ያሉት አሁን የብልጽግና ሰዎች ሲመጡ ያው መስቀል አደባባይ መስክር ነው ብዙ ሰው የሚረሳ አይመስለኝም። ኢን ጉድ ፌዝ ከዛ በፊት የነበሩ ችግሮች ስላሉ ከዛ በፊት የነበረ ነገር ሙልጭ አርጎ ይጥፋ ማለት አልነበረም። ከዛ በፊት ጥሩ ሪካርድ የሚባሉ ነገሮች ነበሩ። በተለይ በዲሞክራሲ ይሄ ሊበራል ነጻ አስተሳሰብን በማራመድ ፍሪደም ኦፍ ስፒች የንግግር የመጻፍ የመናገር ነጻነት በጣም ሆን ተብሎ በነገራችን ላይ ሆን ተብሎ እንዲዳከም የተደረገ ምስጦች ናቸው። እነዚህ ዴቨሎፕመንታል ስቴት የሚባል የልማታዊ መንግስት መርህ ነው የምንከተለው ብሎ ኢህአዴግ ልማታዊ መንግስት በየአምስት አመቱ ያደሰ ፕላኑን እቅዱን እንዳያስፈጽም ለ40 ለ50 አመታት ምስራቅ ኤዥያ ላይ እስያ ላይ ያሉ ሀገሮች እነዚህ ታይገርስ ሲንጋፖር ሳውዝ ኮሪያ ታይዋን የሄዱበትን መንገድ ያደጉበትን በፍጥነትና በሰፋት ኢኩዊታብል በሆነ ባሳተፈ መልኩ ህዝቡን በጣም የሄዱበትን መንገድ ከዛ ሲኮረጅ አዶፕት ሲደረግ ወደ ኢትዮጵያ ለዚህ ነገር በፍጥነት መንግስት ልማቱን እንዳይመራው ምስጦ ነው የሚበሉ ፒላርስ የሚባሉ አሉ። ዋልታ ለዴቨሎፕመንታል ስቴት ለድጋፍ ሆኖ የሚያቆሙት የልማታዊ መንግስትን ልማታዊ መንግስት የሚቆምባቸው እንትኖች ማለት ነው። ገንዘቡን እንዴት ያጠፋል፣ እንዴት ኢንፍራስትራክቸር ላይ መሰረተ ልማት ይገነባል። እነዚህ ፒላሮችን የሚቦጠቡጡ ምስጦች አሉ። ከሚቦጠቡጡት ምስጦች ውስጥ አንደኛው ፍሪደም ኦፍ ስፒች በነጻነት መናገር ከመንግስት አላማውን ያስተዋል፣ ትኩረቱን ያስተዋል። እነዚህን ሰዎች ሲያሳድድ ዋና አላማ የልማት አላማውን ያስተዋል። ዲሞክራሲ የሚባል በየአምስት አመቱ ለ40 አመት ያለመ መንግስት በየአምስት አመቱ ሲቀያየር የተለያየ ቅድ ይዞ ስለሚመጣ አቅጣጫውን ይስታል ስለተባለ ሆን ተብሎ
ተጠቅልሎ ዲሞክራሲ ነፃ ንግግር ይሄ ነፃነት ነፃ አስተሳሰብ ተጠቅልሎ ሼልፍ ውስጥ መደርደሪያ ውስጥ ተዘክቶበት ተቆልፎበት ነው ኢህአዴግ ጋር የመጣው ሆን ተብሎ ነው በቀድ ማለት ነው እና የህዝቡ ችግር ልማቱ ይሄደ ነው በርግጥ ሁላችንም እየደረሰናል የተወሰነ ሰው ይጣቀማል ኢንፍራስትራክቸሩ ያያየን ነው መንገዱ ግድብ ስኳር ፋብሪካ ምናምን በፍጥነት አላለ ይበላል ግን አለ ተጀምሯል ዲሞክራሲ ግን የለም ዲሞክራሲ መገለጫ የሆኑ ነገሮች የሉ ምርጫ ያነሰ መጥቶ መጀመሪያ ትንሽ ፓርቲዎች ገቡ ቀጥሎ እነሱም ተቀነሱ ከዛ 99% አሸንፈዋል ያዲግና እንደ ኖርዝ ኮሪያ ዲሞክራሲ መገለጫ የሆኑ ነገሮች ጠፉ መናገር አልተቻለም ሰው ይሳደዳል ከውጭ ሆኖ ነው ከዛ ውጭ ሆኖም ሲከፍት እነ ቻይና ተቀጥሮ ከሳተላይት ላይ በሐሳብህን በነጻነት እንዳገኝ ስለዚህ ጥያቄ የነበረው በሰላም ወጥቶ መግባት አልነበረ ልማትም እንዲዳረስ በፍትህ እንዲዳረስ እንጂ ፍትሃዊነት እንጂ በሰላም ወጥቶ መግባት ጥያቄ አልነበረም በአብዛኛው ነው ምድ አሁን የተፈጠረው ነገር ከዚህ ተቃራኒ ነው በእያንዳንዱ አሁን ባስቀመጥከው በእያንዳንዱ ይሄ ብልጽግና ሲመጣ ምንድን ነበር የህዝቡ ጥያቄ አይ ልማት ፍትሃዊ ያርግልን አሁን የምትጠቀሙበት ህገ መንግስት ምናምን ህገ መንግስቱ ምናምን የፖለቲካ ሰዎች ያወሩታል ህገ መንግስቱን የክልል አወቃቀሩ ለዚህ ሁሉ ችግር ያደረገ ነው ኦኬ ለዛ ዲሞክራሲ ይስፈንና እስቲ ማን እንደሚመረጥ ይታይ ከዛ ይሻሻላል ህገ መንግስቱ ምናምን ዲሞክራሲ አስፈን በህዝብ በአብዛኛው ህዝብ የተመረጠ መንግስት ይሁንታ አግኝቶ ይምራ ጥያቄዎቹ እነዚህ ነበር ይሄ ጭራሹኑ እንደ ግመል ሽንት ያሁኑ እንት ወደኋላ እነዚህን ሁሉ መለሰና ልማት የለም ሰላም የለም ዲሞክራሲ የለም በጣም በሚያስገርም ሁኔታ የነሱ ግምጋሜ መሰል ሲገመግሙ ራሳቸውን ንጻነት ለህዝብ ወደም ስለሰጠነው ነው እንዲሚያረጋው ይላሉ የነጻነትን ትርጉም ነጻነት ራሱ ኔጌቲቭና ፖዚቲቭ የሚባል ነጻነት አለው ኔጌቲቭ ፍሪደም ይሉት አለ ፖዚቲቭ ፍሪደም የትኛው እንደሆነ እንኳን አይገመግሙም በደም እዚህ ውስጥ ነው የሚካተተው አሁን የምናያቸው ነገሮች ማለት ነው የፖሊስ ሐላፊው ሲጠየቁ ስለ ገታ ምናምን አዲስ አበባ ውስጥ አረከብተኛ ወንጀል እየፈጸሙ ነው ወሮበሎች ስርዓት አልበኝነት በየቦታው አለ ምናምን ሲባል አይ በሚያድግ እያደገ ባለ ከተማ የተለመደ ነው እንዴ ነው የሰጡት መልስ አዲስ አበባ ስታድግ ነው እናንተ አለንባት እንግዲህ ምኑን እድገት ብለው እንደሚጠሩት ሊገባኝ አልቻለም እኔ የፓርኩን ይሁን እድገት የሚሉት የሚለው ከዛ የአዲስ አበባ ከንቲባም ይዞራ ዳነች እንዲሁ አይ ያጉረመረመ ያለው እኮ የቤት የጣራ ግድግዳ ግብር ስንጭንበት ያጉረመረመ ያለው ደሃ አይደለም ልክ እንደተመቸው ደሃ እንደውም ሀብታሙ ነው ያጉረመረመ ያለው ሚዲያ እየቀጠረ ምናምን እንጂ ደሃዎችን ስለጨመርንበት እቺን የሚሏት ሳቸው እንግዲህ ለደሃው ምን ያህል ከባድ እንደሆነ እና እሱን ጉዳይ እንደውም በኋላም በስፋት አው በሶስት ነገር ነው እኔ መመደቡ አንደኛ ከዚህ በፊት ያልኩትን ደጋግሜ ልበለው የኢትዮጵያ ህዝብና የብልጽግና ሰዎች የሚኖሩበት ዓለም የተለያየ ነው ይሄን ደጋግሜ አስቤ እኔ ኮንክሉዥን እየደረስኩበት ነው ምን ይኖርበት ዓለም እዚህ ላይ እዚህ ኢትዮጵያ ላይ ምን ይኖርበት ዓለም ማለት እነሱም ሽንኩርት ምናን ሳይገዙ ቀርተው አይደለም ቶታሊ ጭንቅላታቸው ውስጥ የፈጠሩት ግን ኢትዮጵያ አለች ሌላ እኛ ጋር የሌለች ሚዲያውም የሚነግረኝ እሱን ነው ሰዎቹ የሚለጥፉትም አዘናነጣቸው ኮንሰርን የሚመራው ህዝብ ኮንስቲቱዌንሲ ይሄ ነገር እኮ ጎሎት ሊሆን ይችላል ሚል ነገር አንድም ሰላም ይሄ መልስ እሱን ነው የሚነግር ባይዘው ስታድግ ነው የሚበዛው ባለፈው ጊዜ ምን ብለን ሰራልኛ ንስሮቹና አንተኖቹ ብለን ደህንነቱ ምርጥ ነው ብለን ሰራላል አረግ አሉ እነሱ እኛ ሰራንበት ደህንነቱ ምርጥ ቢሆንማ የሁሉ ገታ እንዴት ይኖራል አየራይሉ ምርጥ ቢሆን ኖሮ 4-5 ጊዜ ወነክሸኔም በለው ማንንም በለው
كامب مسرتو ياسمرق على وتادر سدستور من عمل ياسلت أنا لكن ده مكلاك ياسر نزاد درونه كذا سيدرس من الدميون على كم عايو تم يهون منيون على كم بعير بتعم سلت أنا نال بالوال كذا عندي ميكدو نجار مريت لي متايون شجر ميكدو نجار من نوربات عالم من نوربات إثيوبيا عندها نتعدد لكم إيهن يتوصلوا سويت ليهوني شلال من عالبات عندن زو بلسق الناس تونو دمو ليش ما تشوف مشلو سويت عند لي متقل الألفلك ده وسياب بس هاد نجارو بعدك علي عندي ليردو تاي شلون بلس ستبقينه سويتون بعدك علي متفرجوا عندن لو شو دمو كذي عالم زاتي بابلوست بسرط على مستمعينه وسويش دمو مي مسلين تبابارينا لذي كده كبانكو مكافلي هنا يتعجتو سلكية دولة من عمل بيت بنجرات اللي فرد بيت لما صار يعني تكسس وسويش على لذي بقدم فرد بيت كربو لاسرارات كان لاسرارات كان لاسرارات كان كتارو سيسات انتن كابيك كتارو سيسات اللي يمر مركونه من عمل جناسيل جناه اللي تقرانو سيل ويمرماري بوليس مجمره لا كابيك كماستر الف بفيت يعني ياك شيء كرب من بس لميلو سلكية دوا أول وتر الناتنا ينجا كرب بتن ينبرة أرجع سلكية دوا أول بتن يات أنانو بنك يتلوث أوبة الجنزب سكنات أنا يسات أنا سرقان إيه لا أقطع وجه ما يسرع ولا بندن ثراباري كارون إنه يسويش وي أقطع وجه كمان قست يتشعل من قست مرت أنا يلا لا بدنا نت مرت تكنولوجيا مسل مالتنا ميت كم ولا تانية مرت تكنولوجيا ما يت كم كونا ثراباري ناجو بنك قست ميالو سلك سيدوا أولا من ميسا مساويش ده زانو لين اللي منشلو إيه ونلو تلافا إيه ونلو قتا عند مليون برامتا نعمل يالو كسويش قاسين نجا جرو بسلك ليلا وانجلينا شباري من عم تبلو يسلك نجرو تك أرتو كاتيلي سكاجيني تبلو يكوي على أسرع ركن يتفرج دبل يتوصل أبودن نديزرف متعم تشاش كونه تبع بارينا إيهنن ميات أنا كرلي ليلا وقدي بانكوش بس فيوسي زرفو لكيت أنكري تبالي مثلا هي بودن هي ميات قتوا بودن بس فيو بقول لك أتزيلن دون منجستي اللي لسكي مثلا درس سيزرفوك عون بكر بيجي ندوم سويتو فوتو يتناسلو إلى تفعلو بتأم كمانك أشيء تناسا منجستن فوتو يتناسو ميزرفوتن بنك يرس إلى تفعل سلزي ليلان يابودن هي يراسون عالم دها علي بلو يتبان دها علي بلو مينور عند بلسقنا بودنان إذا بلسقنا بودن تواباريال قلس بغنوني تا تواباريال سوستان يو بيه مفرجو بينيفت اف داوت ميتان لمستات لون النسو سوست بوتان مكافلاج اندو عندانو جي تشالو قوانو بيه مالتنو محل شوستنيا بيجين تملو أكم أكم ما ترال يا أكم ترتاشون كدمن دالكو كان دنيا وعي هذا أيقنا الزبوتم جو بتأمرت أنا مي مسألة شو لراساتشو راساتشون سياو بمستاوتو بمستاوت سياو مرت أنا مي مسألة شو جن أكم ترتال باتشو ريكوغنايز بيارقود كدمن دالكو يا أكم ترتال بيم بيرو رداتا منم لاعين يشلون نمبر بي بي كليلوش مي منامن بيفلقوا اللي عاجين يشيلوا نبر جن بقى أثنى الله شو بنسو عالم يا بلسق الناس وش بتعم يبقوا ينكون عشوا سلزي رداتهم سلم ما يفلقوا بتنشوا زوروا يجاوا تباتوا عليه تباباري هون سووتش زاو كبلسق الناس وش كونكشنين بلو كم يعقد كليل أبو دنجا زور بلو زاو يجاوا تباتوا سلزي كسوستون أولي هون ميشيلوا عندنا إني على نبتن يتوح بحسب على نبتن وفصوم معاكو لمن دنا معاكو يراسات شون عالم فترة وسلم ينورو هي بونجيل سبكات مليوني شلال بلسقنا بلو يتمام نبتي يعني ياندانو
صوف اللي أسمت إيه جلال ما نيجي عنهم سونا يهونا جروب حاله ليلانيو كشل تنجنت يالبت عقم جميان سؤال ليلو تبعواري كذي وش اللي هو تعيشل النزي سوستم نسوجالو قاسوتشو نسوجالو ناتشو لين راساتشو عقم من دالاتشو كجلس هينجو عند لمسالي النزي سوستون تجروش تجرون دايف فتا يادر رغم ناچو عرلا سلازي ياكم قد دينا هون عاكم عالن سلامي المنغست يو بالفو سلافي الموچو قد دينا مثلان السن السن برنواتو كهولتو قن يأهون يأونات مكنياتو لمسالي إزيما كتلانت بس ليهوتو مغلج علي منغست يهنن تجر باسترقوا يما يفتاو كهونا كتباباري لأي تنانيهم ميل حساب اسكم تشكورا مامنجي يعني تباباري اللونو بيجي ماسو وشي يعني تياكي السونو السونو انتبارا بانقراتش لا يعني مسالل كازيو في تسبسرانو من پروغرام لاي يتقطتا انتو عماكاري ورومي اكل الزاو كدرجت وست عبرو ميسارون دالو نقرونا لكو في اللفت ما صداتنا يا قطاتش ويم يانيو بودن وانا بودن هي أكراري هونو ليلون ميت على بودن ميقلو من عم بودن ميزرفة بودن بنيتورك زرقتومي وان ناو يبلتقلنا بودن نو مالتا اللي كارف ما يتشلكونا وان ناو أسكوالو السو بودن نو مالتا تنش بيونو يارراقفوا اتشونا بر دهناسا ووش كالوست اون من ناوراو اندمنقست زرافيوش منقستوست يالو زرافيوش إنا منقست زرافي سيون اللي ايالر ودزات الشاغر والمالت مولو لمولو بزاني توركا كتات امدى باتالي كازيبا في تندانو تزيلندونا كاتغريت ورنات بوالا كاسما منات بوالا يمنجس تكرات بابزا يو ولون من اغرودت ورغم باربولو ساميل لكاراغا بوالا يي بودن يي نتورك انتمبولو ميزار فو بودن تاكوات اتروتان بنيمنتي يبتسجن نعم لنزا ندو بغو ግምት እየሰጣቸው ነው የተወሰኑ ሰዎች ደና ሊሆኑ ይችላሉ ይሄን ማለት ክፋት የለው አንድ ቀን ለውጥ ቢመጣ ከህዝብ ይመጣ ለውጥ ቢመጣ እነዚህ ሰዎች ከህዝብ ጋር ሊሰለፉ ይችላሉ ድራውት መስጠት ለነሱ ጥሩ ጥሩ በጎ እይታ መስጠት በአብዛኛው ግን እንደ ተጠለፈ ነው የሚነገር በአብዛኛው አክራሪ በሆነ ቡድን የህዝብ ችግር በማይሰማ እንዳው የህዝብ ችግር ላለ መስማት ጆሮውን በዚህ በሄድ ሴት ደፍኖ መዝናኛ ሚዞር መዝናኛ ጥሩ ጥሩ መዝናኛዎች ፓርኮች እየሰራ ሚዞር ቡድን ነው ያለው አብዛኛው እሱ ነው ለኔ የሚታየኝ ስለዚህ ሊቀረፍ አልቻለም ባለፈው ስለአወራ ነው እና ቸልተኝነት አለ ያቅም ችግር አለ አቅምን እኔ ደግሞ በቃ ብቁ ነኝ ሁሉንም ነገር ላይ የማለት ችግር አለ ታያለህኩ የግምገማ ችግር እንዳለ መታየው የሰሜኑ ጦርነት ላይ ትልቅ ጦርነት ነው አይደል ተካሄደስ ብዙ ሰው 1 ሚሊዮን ምናምን ተፈጀ ተባለ በኢትዮጵያ ታሪክ ትልቁ ነው ትልቅ ከሚባሉት ነው ዱቄት አድርገን በተነዋናል የተባለ ሰራይት ብዙ ሰው ስለአወራበት መደጋገም አልፈልግም ዱቄት ከየትም መጥተን ልንለቀም አንችልም አሁን ዱቄት የተባለ ሰራይ መከላካያውን ወገቡን ሳብሮታል የኢትዮጵያን መከላካያ ሰራዊት አመት ቆይቶ በህዝብ ተከሻ ላይ ተንጠልጥሎ ነው መከላካያ ሰራዊቱ ድጋሚ ያገገመው ምን ያህል ለራሳቸው ያለው ግምት እንደተሳሳተ መታየው ዛ ላይ ምን ያህል ነገሮችን መገምገም እንደማይችል በነገራችን ላይ የትግራዮቹ ጄነራሎች እዛ ሲነግ ፊልም ሰርተው ነበር እንዴት እንዳሸነፉት እንትኑን ፕሮፖጋንዳም አለው እነተም አለ የገለልተኛ ወገኖች ያጣሩትም አለ የኢትዮጵያ መንግስት መከላከያ ሰራዊት የሚገመግመው ስለ ትግራይ ሰራዊት ለትግራይ ሰራዊት ይደርሷል እዛ ቪዲዮ አሳይተው ነው የኢትዮጵያ መንግስት እርስ በራሱ እንደዚህ አልቀዋልኩ ምናምን ይያወራም የትሄደ የትግራይ ሰራዊት ጋር እዛ ቪዲዮ አይተናል ምን ያህል ጥንቃቄ እንዳል ሆኑ ምን ያህል ለራሳቸው ይሄ ዱቄት አረግነው ሲሉ ደግሞ ምን ያህል ግምገማቸው የተሳሳተ እንደሆነ ያ ዱቄት የተባለ ሰራዊት የት ደረሰ እዚ ጣርማ በር
አይደለ ማጭድና መዶሻ ምናምን ያለህን ቢላዋ ይዘውት አተብሎ ያማራ ክልል ያፋር ክልል ምናምን በሱ ላይ ተረማምዶ መጥቶ እዚ ከዛ ከየሁሉ ተዋጥቶ በሬው ምኑ ገንዘብ ተዋጥቶ ሌላም ስንት 26 ቢሊዮን ነው አይደለም ወጣ የተባለው እንት ከሰርን የተባለ ሌላ ድሮኖች ለምነን እና ቱርክን ምናምን እስክናገግም አንዳመት እዚ ድረስ መጥቷል መከላከያውን መጥቶት በዚህ በኩል ያለውን በተለይ በዚህ በሰሜን በወሎ በኩል ያለው ዱቄት የሆነ ሰራዊት እንዴት እንደዛ ያረጋል እንትናቸው ለነገር ነው ለራሳቸው ያለው ግምት ምን ያህል የተሳሳተ እንደሆነ ኦነክሽኔ እይ ስንት ጊዜ ነው ያሉኝ እዛች እኮ ያለው ሽፍታ ቡድን ነው ምንም እኮ እዚ ግባ የማይባል አመራሩ የማይታወቅ ጠቅላይ ሚኒስትሩ ለምንድን ነው ድርድር አርጋቸው ይሄ ነገር የማይፈታም ማለት ሲባል አመራር የሌለው ሸሜን ሸዋው ሌላ ምራብ ሸዋው ሌላ ነው አመራር ምስራቅ ወለጋ ምራብ ወለጋ ሌላ ነው አመራሩ ጉጁ ሌላ ነው ኮኦርዲኔሽን የሌለው ምናምን ይሉናል በየቀን ኦነክሽን ጥቃት ይፈጽማል እንዲህ ይያሉን ማለት ለዚህ ነው ሌላ ዓለም ፈጥረው ነው የሚኖሩት በራሳቸው ማለት መሬት ላይ ሰው ይታገታል 50 መኪና ቀላል አይደለም መለገራቸው 50 ከነረዳቶቹ ጋር ትንሽ መኪና 30 ምናምን ብታረገው እንኳን ወይ 25 ቀላል አይደለም እኮ ያን ያህል አስቁመ ዘርፈ ከእንደገና አየነደ መሄድ ማለት ነው ሰዎቹን እየነዳ ከጫካ ጫካ መሄድ ማለት የሌለበት የኛ ሰው የኢትዮጵያ ሚያስከብ ደንነትን በለው ምንም የሌለ መሆኑን እኮ ነው የሚያሳይ እሱን ሳናወራ ትላንት ዛሬ ነገ ያው ነገም እንደሚቀጥል እርግጠኛ ብዙ ጊዜ ስለምንለው ከትላንት ወዲያ እዚ ሰርተን ቆጣን በኋላ ፌስቡኩን ሚዲያውን በሙሉ በታይ ስለታገቱ ሰዎች ነው እኔ አንዱን ማቀውስ በፊት ለፊት ማቀውስ የድሮ የሶራ ባልደረባይ ባለቤት የነበረ ሰው ሶስት ልጆች አባት ታግቷል እዚ አዳማ ታግቶ ሞቶ ተገኝቷል አይደለን በመንግስት ሳቤ ወነግ ምንም የማይገባ ሆነ ምንም የማይገባ ኃይል እዚ ግባ የማይባል ኃይል ሆነ ቀን በቀን ወነግ ስለሚሰራው ስራ ለምን እንደምንሰማው ስለሚቆጣጣራቸው ቦታዎች ስለ ፋብሪካዎች በለው ምን በለው ባንክ በለው እንሰማው ስለዚህ ለዚህ ነው ያልኩ አይዘር ተባባሪ ናቸው እነዚህ ሰዎች ሚካፈሉ ማለት ነው ወይ ደግሞ ለራሳቸው ያለው ግምት ቀደም እንዳልኩ በትነነዋል ምናምን ብለው ተኩራርተው የተቀመጡ ናቸው ቪዲዮ እየሰሩ ፊልም ለሰው ቸልተኝነቱ ከአቀም ጋር የተያያዘ ነው ደግሞ ወይ ይበለጥ አላመኑም እንጂ ይበለጣል በደንብ አድርገው በሸኔም በፊትም በትግራይ እንትንም ዝም ብለው ጉራቸውን ይነዙልናል እንጂ በእንትን በደንብ አድርገው ይበለጡ ነበር የተለያዩ ሀገራት ተረባርበው ባያስጥሏቸው ኖሮ ከቱርክ እስከ ዩኤኢ እስከ ኤርትራ ተረባርበው ባይኖሩ ሰዎቹ ምንም የላቸውም ማለት ካላቀም ነው ጉራ በየጊዜው የሚነፉት እንጂ ምናየውና መሬት ላይ ያለውና ሌላ የሚያወሩት ነገር በፍጹም የሚገናኝ አይደለም ይሄን መገንዘቡ ነበር ዋና ቁም ነገር ምናልባት አሁን ያነሳቸው ሀሳቦች ቅድም እንደውም ነገም ሊደገም ይችላል ስላልከን ያው ስንት ጊዜ ያወራ ነው ባለፈው ስለ እገታ ነው ያወራ ነው አብረን አይደለም ከምንድን ነው የሚጀምረው ወደ መፍትሄው እንዴት ነው የሚኬደው መንግስት መጀመሪያ አውቅና ይስጥ ነው ይሄ መጀመሪያው እሱ ነው መንግስት በጣም ብልጽግና ላይ በጣም ከባዱ ችግር እኔማ በጣም ከባዱ ችግር ለራሱ ያለው ግምት ለራሳቸው ያላቸው ግምት እኔ ሌላ ነገር ውስጥ መዳከር አልፈልግም ግን አሁን ጠቅላይ ሚኒስትሩ ውጪ በቃ ሰሞኑን ሲዘዋወር የነበረ ትላንትና የፋይናንስ እዚህ ፈረንሳ ላይ የተደረገ ጉባኤ ላይ የተደረገ እሳቸው ያደረጉት ብዙ ሰው ሊጨብጣቸው ሲሄድ ጠቅላይ ሚኒስትሩ ሊጨብጧቸው እና ራማፎሳን ምናምን ፊት አልሰጧቸው ምናምን ይላሉ እኔ ከዛ በላይ ያ የታዘብኩት አንድ ነገር አለ መጨባበጡ ምናምን አይደለም ውይይቱ ላይ ማስረገጥ አለብህ ራስህ እነ መለስ ዜናዊን ስላየን ማስረገጥ አለብህ
ማለት አሰርቲቭ ሆነ አላማህን በደንብ ክሊር ሆነ መግለጽ አለብ አላማው በኋላ ለምን እንደሚወል ከፈለክ 6 ቢሊዮን ችግኝ ተከለበት ከፈለክ አላማህ ግን ግሪን ኢኒሼቲቭ እኮ መለዘናይ የጀመራቸው ከጎርደን ብራውን ጋር አይደለም ተዛይለም የካርበን ትሬድ ተብሎ ለካርበን ልቀት የሚከፈሉ ብሮች የጀመሯቸው ነበር አፋፍ ላይ የነበሩ ብሮች ነገርየው ቆመ እንጂ ማለ አሰርቲቭ ሆነ እዛ ላይ መግለጽ አለብ ከዛ በላይ ግን ከውይይቱ በላይ ሲያስገርመኝ የነበረው እነራማ ፎሳን ሊጨብጡ ሲሄዱ እነ ሙሳፋኪን ሴትዮዋንም ሊጨብጡ ሲሄዱ ጠቅላይ ሚኒስትር የኛ ጠቅላይ ሚኒስትር ትኩረታቸው ሰዎቹ ላይ አልነበረም ካሜራማኑ ላይ እኔ ሰው እንዲያየው ፈልጋለሁ ያልተገነዘበ ሰው ሊጨብጡ ሲሄዱ ሚያዩ የነበረው ካሜራማኑ ፎቶ ያነሳኛል አያነሳኝም የሚለው ገልመጥ ይያሉ ገልመጥ ይያሉ ሲያዩ የነበረው እዛ ጋር የሚያረጉት አክት በሙሉ ለፎቶ ነው በአብዛኛው ትልቁ ችግር የብልጽግና ይሄ ሁሉ ጊዜ ስለ እንደነበረው የፎቶ መንግስት ነው እውነታውን ሳይሆን እውነታው መሬት ያለው እውነታ ሳይሆን በብልጭልጭ ነገር ካላይ በመትቀበል የሚያምን መንግስት ነው ይሄን ነው መቶ ያለበት የመጀመር ከላይ በብልጭልጭ እንዲህ የምትቀባት ነገር የለም ከውስጥ የሻገተ ነገር ሆኖ በዛ የተጠመደ መንግስት ነው ምስል ግንባታን 100% ፖሊሲ ያረገ የሀገሪቱን ችግሮች ምናምን ሳይሆን የብልጽግና ምስል ግንባታ ምንም ባልተመረተበት ዝም ብሎ አንድ መጋዘን ስንዴ ወይም ደግሞ ሙዝ ምናምን ድርድሮ በጣም ሚረካ መንግስት መሬት ላይ ያለው ሁኔታ ቶታሊ የተለየ እኔ አይደለሁም ብሎ ኢንዴክሶች በሙሉ የሚናገሩት ነው የኑሮ ውድነቱ ግሽበቱ ነው ሰላሙኒ ኦብዘርቫቶሪ ፒስ ኦብዘርቫቶሪ ነው ምናምን ይባል ድርጅት አለ ያወጣል ኢትዮጵያ ውስጥ የሚገደሉት 500 ሰው ምናምን ተገለሉ አንድ ወር ውስጥ በአንድ ሳምንት 100 ሰው ብቻ ተገለሉ ሪፖርት ማለት ይሄ እኮ ታዲያ መሬት ላይ ያለው እውነታ እኮ መንግስት የካደው አይደል ይፈልከውን ምስልህን ብታሳምር መሬቱን ካላነበብክ እንደዚህ መሬት ላይ ያለው ሰው ሴኩሪቲ የለውም ይሄው እውነታው የኛ ጎን እየነገርኩ ነው እኔ ማቀው ሰው ይው ተገሎ ሲመጣ ብር ከፈሉ ተብሎ የተደወሉለት ሲሰማ መንግስት የፈለገውን ነገር ቢል ለምን እንደማምነው ነው ግን በተለይ ከዚህ ከሰላምና ደህንነት ጋር ተያይዞ አሁን የችግሩ በሙሉ ቁልፍ ወይም የመፍትሄውም ቁልፍ መንግስት ጋር ነው ወይስ ሌሎች ራሱ የዚህ ችግር ሰለባ ይሆን ያለው ህዝብም ማረግ ያለ አው ምንድነው ከኛ ሀገር አንጻር ላውራ ከኛ ሀገር አንጻር ላውራ ምን ይላሉ መሰለ ታላላቅ የፖለቲካ ምሁራን ብዙ ጊዜ የምጠቅሰው ፌቨራይቲ የፍራንሲስ ፉኮያማል በጣም ታዋቂ ሳይንቲስት ስለሆነ መጽሐፎቹም በጣም ፋሲኔቲንግ ናቸው ስለ ዓለም የፖለቲካ እድገት የጻፈባቸው መጽሐፎችና የሆኑ ቻፕተሮች ላይ ወደ 3ኛ 4ኛ ምዕራፍውን ተዛይለኝ የመጀመሪያው ቮሊዩም ላይ ቻይናና ህንድንም ያወዳድርበታል የቻይና አነሳስ የህንድ የስቴት ፎርሜሽን እንዴት እየተንከባለለ እንደመጣ ሁለቱም ጥንታዊ ሀገሮች ናቸው እዛ ዝርዝሩ ሳልገባ ሁለት ነገሮች ላስቀምጥ ለኛ ስለሚጠቅመን አሁን ለጠየቀኝ ጥያቄ ቻይና ስትሮንግ ጋቨርንመንት እና ዊክ ሶሳይቲ ያለበት ነው ይላል ጠንካራ መንግስት ነው ያለው የህብረተሰብ አደረጃጀት ግን ደካማ ነው ይባላል ይላል መደምደሚያው ላይ ነው ይመጣል ብዙ አሉ በውስጥ ማሳየ ህንድ ደግሞ በተቃራኒ ህንድ ደግሞ ስትሮንግ አይደለም ጋቨርንመንቱ የማህበራዊ አደረጃጀቱ ግን ዲሞክራሲው የሰው ደግሞ ከታች ጀምሮ እሱም የራሱ ተንከባሉ የመጣ ነገር አለው ጠንካራ ነው ሶሻል የማህበረሰብ አደረጃጀቱ ደግሞ እና አንድ ለሳምፕል የምትጠቅሰው ምርጥ ጋቨርንመንት ለማለት ይላል የቻይናና የህንድ ቅልቅል መሆን አለበት ስትሮንግ ጋቨርንመንት ስትሮንግ ሶሳይቲ ሲኖር ያቺ ሀገር ጥሩ ደረጃ ላይ ደርሳለች ብለ መናገር ይችላል ጠንካራ መንግስትና ጠንካራ ህብረተሰብ ማህበረሰብ ያለበት ወደኛ እንምጣ ወደ ጠየቀኝ ጥያቄ እኛ ሀገር ሶሳይቲ የሲቪል ሶሳይቲ ጠንካራ አይደለም ጋቨርንመንትን አንቆ የሚይዝ አይደለም በዛ መልክ የተደራጀ አይደለም ከታሪካችን ለነነሳን ራሱን የቻለ ፕሮግራም ስለሚያስፈልገው እሱ
سفينه لا من دونه زي عنه كبهنهم كتلا أيو عجرات كورسناه نو سوشياليزم لا من يان كجابان جمرو جمانجس سنكدا كذا نستالين لا كنزيه متانو بمراب بسمين بمسرق بمراب بدبوب كلا يديمقراسي بحال بحال لكن إهني ميعبرت على تالنا برام دهند بلن بزونا جروش فاكتوروش ما تكسي تلا زاو سانجبا جن جلس يهونونا جر بزوجو مسمى مبت أنكارا سوسايتي اللن governments government بديكتاتورشيب كلا وده تاج بمتان بمجان كجمد كه مسفرته تنش ليك عن وتو بتأمنجب عصبانم بلاتونيك بمي بالا اللي بقوسلونن يلا كانسلونن ممرات على بنبلو يوتو وده تاج بتأمنجب أمباجن النت بمي هذا الشلال أنكر بلو ይሻላሉ ማለት ጥሩናቸው ማለት አይደለም ከሶሳይቲው አደረጃጀት ይበልጥ ካላይ ጠንካራ መንግስት አለ እና በአብዛኛው ሀገራ በአብዛኛው የኢትዮጵያ ክፍል መንግስትን የመፍራቴ በደንብ ስላል ተደረጀ ካላይ የሚመጣ መንግስት ጠመንጃ ይዞ ሲመጣ መታዘዝ አይነት ስሜት ነው ያለው በአብዛኛው አንድ አንድ ጊዜ ሪቮሉሽኖች ምናምን ተካይደዋል በታሪክ አጋጣሚዎች እና እንዲህ አይነት መንግስት ላይ መጣበቀው ብዙውን ስራ كبرت سوادل وانا للي فلكوت السوم كما هبر سوادل اهون اهون اند لمجمر منامن ماركت ይችላል ይሄ ሲቪል ሶሳይቲዎችን ማጠናከር ምናምን በጣም በአስቸጋሪ ሁኔታዎች ውስጥ ይሄን የሚሰሩ ሰዎች አሉ አቃሉ ግን ጠንካራ አይደለም ኢትዮጵያ ውስጥ ለውጥ ለማምጣት አይደለም አዲስ አበባ ውስጥ ተቀምጦ መንግስት የሚፈጽመውን ነገር እንትን ለማለት ቼክ ለማድረግ በቂ አይደለም ገና ናንሴት ላይ ያለ በጣም ትንሽ ነው ጥራቱ ስለዚህ ከማን ነው የምጠብቀው بانكم تانكم منوم كالو كالنا بهون منجست نزي سيل ميات ميات اناكر انتناشو بهجي دغفا بلوجيكي دغفا انت اناكرو ميات غير ديمقراسي تقواماتن منجست سلوون هابتو منوم يالو برايفيت انتو تيني سلوون كاوتشي ميات اكارون مستقر متابكو مالاينو منجست لانو بابزاين بلسجن علاي لمتال ين كاسكا ماتنبوان يبلسجن منجست لابلس اغن حالافيوش تلتللق حالافيوش يتقلاي منيستر ابي منغست بتام بدلوت اندي نورو يارغنو بنغراچن لا هبرت تسبو كالاوقه يهن ماوق يالبت بتام بدلوت كميغزو تصاما جمرو اسك بيروچ بيرواچو اسك بيتاچو موانيا غندا بابزانيو اسكالبت اسك جيم منام يارغبت ماكينا ለአዛዦችም ለባለ ስልጣናቱም ለሚስቶቻቸው ሽንኩርት መግዣ ሳይቀር የሚያድልበት ጊዜ ነው ያለን ማለት ከመንግስት ነበር አለ ይጣበቃል ያልኩ ህብረተሰቡን መደገፍ አባላቱን በድሎት ያጠረ ምንም እንዳይሰማቸው ከታች ያለው እንትን ወይም ደግሞ እንዳይነቀነቁ አንተ አረ ባካቹ ሰቆቃ ላይነን ምናምን ምናን ሲባል ይሄ ከዚህ ድሎቴ ሊያወርደኝ ነው ብለው እንዲፈሩ ይሄን ከመሰለ ብልጽግና ካለውበት ድሎት ህብረተሰቡ ጋር አብሬ በሰራ ወደ ታች ሊያወርዱኝ ነው ጎትተው ብለው እንዲፈሩ አንቆ ነው ያዛቸው የጠቅላይ ሚኒስትሩ ሲስተም ነው አንቀ ከታከለውማ አሁን ዘሊማሩ ሄደዋል እስከ ሽመልስ አብዲሳ አማራ ክልል ያሉ እንትኖች ብድግ ይያሉ በቻርተር የሚሄዱበት ሶማሌ ክልል የኦሮሚያ ፕሬዝዳንት ብድግ ብለው በቻርተር ተከራይተው የሚሄዱበት ለዛ ነው የተለያየ ዓለም ላይ በፊት ፕሮግራማችን ዝንጀምር ምን ኖሮ የተለያየ ዓለም ላይ ነው እዛ ላይ ስለሚኖሩ እነሱ ኢትዮጵያ በልጽጋ ነው የሚያዩት በጣም በድሎት ላይ ነው ያሉት በነገራችን በልጽገው ነው የሚያዩት በልጽጋለች ማለት የያንዳንዱ ውሏቸው ነው የየቀን ውሏቸውን ስለሚያዩ ያንን ብድግ ብለው ጂማቸውን ሰርተው ምናምን የተሟላ መንግስት ቢሮአቸው ያልታደሰው እንደውም እየተቆጣቸው ምርጥ አርገው ቢሮአቸውን ያላደሱ ወንጆ አርገው ማለት ነው የሰራ ኢንቫይሮንመንት መታደሱ ችግር አልነበረው ግን ከህብረተሰቡ በጣም ችግሩ እንዳይገነዘቡ አርቀው ተንሳፈው እንዲኖሩ ያደረጓቸው ነው ብር ያተሙ
بر باتو جيزي مالت برياتم إذا منغستو منو باركو برياتم جمر إنداو أمرتم بيهون ترونا بربالة سلطانو تشاچي يدلاتشو بنور بدمب غشبتو منا بريل لبت إندو بدمب بادرغو قورت أموت بيبالن قوان يبرتا سابونتن إندو يشال لبت ويهادي جيزي إندانا بروات ديست تنش جمرو كزاتش لك مبلات منم بريل لبت يوچي منغستاتم باقدو بت أردت أقوله بعده بتي سندير أردت سندية شتو يس سندية سرتان بتاعه برنامج يردت أهل سندية يمشي توناتشو يردت أهل سندية سيشتو سلية تاتشو من مثلا فرنج ماشيس هين شتان رابع وهزبور أبو طالب لما الناس أيوة أنجت وايش أكنه منه ليش أكنه أتشو بزات نديرو ماي سوت يبلش عند الناس وش أيش أكنه سأجي نبي سير منعمل يترابس يموت الناس وشهدوا يتسد أنبر عايش أكنهم يسدونال بلونهم يسون الناس زام قبطوا على شو على شيء تبلو نجوجو إيهني هل شكاني الله شو كبرة سبقة كده عبرة سبقة متى يتم ما يفلقو أتراشون بتردك أنت سرتوا بيتمان قست على مسلو ما نور بيفلقو أكا بروجكت يسارو زيب كتما وسطنا ميسرون تلوشين أوفيسوشين من عم بتتعب أو نمياس قرمة من كيت تنت ألو ينورونون بلاس كتاسب درس الزيوستنا تجعلت سويتشو سلاجي كمان قصت ولا تاج كده من دالك وسولوشين يمتع يميلو نجار إنديت بلو يمتع إندزي ينورون نزي سويتش برو برو هذا اللهم لإدادهنة يوجنا من قصت هذا اللهم سولي كراكرين يشلات بتاريخاتش عند جيزي سمون على استوسم لعندك أني نجس نجس على ليتيو بيوست عندي ملكين يا من عمني نبرنا لعندك أني نجس بتأم زنا من عم سلميوت زبون ديال تك أنا تو قاعد بابا وتنسيل لما هي زبون تنسيل رجع وتقدله نجس لعندك أني نجس نجس على ب على قاتك ليش واقع جرام زعف ليل ليتيو بيا تاريخ لنا الديزاين تسويش كارون وبستكر هي ملكين النتاجة ولا مسايت لهذب زنت أنا على مالت كارون وبستكر بيتو بأتاريخني بعرف بتكبر يدهات ألاتي هنا من قست الديزاين شالك بعرف مالتهم جهنتنا ما نسا جهنتنا بمت ألاتو ميت أفهمي مثله بنو ميت أفهمي مثله بتكبر كده هاركو إيش تبي أعمل دهار غيرك؟ أونات هوني التجنة الزبا من الأذان دهانا الناس شجرات بلو يالتنسا بلتجنا بلو بعفو مرات نزامينورو تعلو أعلم كلامي نورو سويج السون بتشمي بالرياض تما مي هينو منجستو سلاج كلامي وده تشمي متى يلم بني سامي كاتش وده لاجن عيك أرم عندك مالك أيك أتكلمي؟ أهون بيجي سفر بيجي مندرة أجلس النهار سووا تيماتي مالك قرط مني درو تيماتي من زمل ما قبل أيام تل سامانة برد ما غزتشي تيماتي مال بلامي قرط جال بلا شو قرط ندزي كابتن تلاعلم ياندان رون مدر ليال لواعا هي يوم قبل واعا سووا بتأم بتأني أي شالك من ده مالت بدر جيزين قال لي جوانن يا مستنيا أرا مستنيا كفري يالون ويا دي كعبونا يا ريشن نبر ب بنتن سكوار منا من يسات أنا براهون لك شم ما تشوتشن دم يارب إندي هاي نت سكاك أن جناري شالك مني هون يالل سكاك أن يونيش نقدر لما جزت سكاك أن علو يعني بروت نش نبر أنتوا غني كنيا، إكأوي كنيا نب، عون إكأون نقاديوم يسوور بحال منجست مال شالب، دم بلو غرامن زات بتشانجي، سأجي ساكك أنوستنا علوس، يعني نودا تاج مياي منجست، يلم كده بالكو النسو ليلة عالم لا يسلمين ورو، هزبوكن ديك التلالو يبتلي، نديت بلو، يتوسّن عزيزي يكوينا، عندك أن. أكا بروجكت إلا
بيتا منغست يلا بارك يلا ندوت يغبال ايه لا يرزم يشال اندون بني بني اسابي رجم جيزي لا يوسد يشال اهون بيه بميهدبت منغد بزو لا يغواز يشال يتوسنه جيزي قويتو ايه لي قناطو لا يبيتشاجو يسرواچون نغروچ اهون سو ياغتن شوفيروچ ياغته سوچ انتنا نطفو شميزا نطفو اردون مليون بر منامن يالو يياواطو يسطون يامبر درجيتوچن كادريوچن اقفو ميغوازبت غيزي ياباقن قدم اندالكو كعالم ميمطابر قومون سلام ياقوت غارلا يفرنساو منغست اهون فرنسا هيدو نبر تقلا مينسترو كذا بفيت سلا لانتناچو ارداتا نبر سيطيقو نبروت لبيته منغستاچو አልሰጥ ያቃሉ የውጭ መንግስታት የት እንደሚውል ብር ቢመጣ ብሩ ቢሰጧቸው ምን ምን ላይ እንደሚያውሉት ያቃሉ የቀተቀናጣ መንግስት ነው በደሃ ላይ የሚቀናጣ መንግስት ማለት ነው ይሄ ከውጭም ሲቀር ከውስጥም ምርት ሲነጥፍ ህዝቡ ይሄ ለብቻው ደሴት ሰርቶ የሚኖር የብልጽግና ደሃ ጠል የሆነው እንት درمسوت يغبال انا امص ابنا من مطراتي ادلم اونت نو هي اي قرم عند قال مكنياتهم بتلم يتلمد اببال ادلم باغراچن ميبلاو يطحز مقرشال مريوچون يبلال ايهو نو ميهونو مقرشال طرف يزاري حساباتن بزين ناتقال امسكنالو نبر قويت ተመልካቾቻችን የዛሬው ያማረዱ ካዝግጅት እስካሁን የተከታተላችሁትን ይመስል ነበር በቀጣይ ዝግጅታችን በሌላ ወቅታዊ ርዕሰ ጉዳይ እንገናኛለን እስከዛው መልካም ጊዜ